እንዴት ነበር ቆይታችን? ቆንጆ ያማረ አሪፍ ነበር አይደል? ስለዚህ አሁን ደግሞ በሙዚቃ ዘናፈታ እንደምንልሽ ደስ ይለኛል። ጁኒ ጁኒ ቤስ እንግዲህ ስካውን ድረስ አብሮ ነበር። ጁኒ አሁን በድጋሚ ስለመጣ ስላየንህ በጣም ደስ ብሎናል። እንኳን ደህና መጣ። እንኳን ደህና መጣ። ዮሐንስ ታፈሰ በ90ዎቹ ከወደድናቸው ሰማናቸው ሙዚቃዎች ያንተ ሙዚቃዎች እጃቸው አለበትና ውብዩ በከረሚላ በተለይ በጣም የታውቀናን ያገኘህበትም የወደድነው ሙዚቃ ነው። ትንሽ በድምጽ በልልና በሱ እንራ ይቻላል። አንቺ ካልሽ ፍቅር ነው ፍቅራችንም ሄያው ነው እምነታችን እውነት ነው ህይወታችን ጣፋጭ ነው ውቢ ከረሚላ ቤላ ቤላ ከረሚላ ጆኒ ቤስ ዋ ነዘም በጆኒ ቤስ ማሪፍ ነው በጣም ማሪፍ ነው በጣም ስለዚህ በሱ አረፍ ነው አይደል Johnny.